የገፏትን ጥላለች የደፈሯትን ሰባብራለች። ኢትዮጵያ የዘር መነሻ የዓለም መዳረሻ የስልጣኔ መቤት የሁሉም ንግሥት የቅዱሳን ርስት የጀግኖች እናት ቀዳማዊት ለምስክር የተቀመጠች በኃይል የተከበረች በእሳት የታጠረች ከዘመን ዘመን በጽናት የተጓዘች በማዕበል መብዛት በውሽንፍር መበርከት ያልተናወጸች የጽናት ተምሳሌት ናት። የገፏትን ጥላለች የደፈሯትን ሰባብራለች። አንገቷን ሊያስደፏት የከጀሉትን አንገታቸውን አስደፍታለች። ቅስማቸውን ሰብራለች። ጦር ያዘመቱባትን ጦር አዝምታ ቀጥታ መልሳለች። ጦረኝነትን ከእርሷ በላይ ላሳር መሆኑን አሳይታለች። ጀግንነት አስከብሯታል። ጽናት ልዩ አድርጓታል። አንድነት ጠላቶቿን ከእግሯ ስር እንዲኖሩ አስገድዷል። ተሻግራ የሌላን ወሰን አትደፍርም። አሻግራም ወሰኗን አታስነካም። ለግፍ ትዘምታለች እንጂ በግፍ አትዘምትም። ለፍትህ ትቆማለች፣ ለፍትህ ትደማለች፣ ለእውነት ትደክማለች። አድሏዊነትን ከምድር ላይ ለማጥፋት ትጥራለች። እኩልነትን በምድር ላይ ለማስፈን ትታትራለች። በውስጧ የታቀፈቻቸውን ምስጢራት የያዘቻቸውን ጥበባት የሚሹ ሁሉ በቀንና በማታ ፈልገዋታል። እርሷ ግን አታሳይም። የት ነው ያለሽ? የትስ ትገኛለሽ? ሲሉ እግራቸው እስኪነቃ ድረስ ተጉዘዋል። ባህር እየከፈሉ የብስ እያቋረጡ በረሃውን እየተጓዙ ኃያልነቷን ለማየት ታትረዋል። የዓለም የጥበብ ብርሃን የሚበራባት፣ የጨለማ በርኖስ የሚገፈፍባት፣ ፍትህ የሚሰበክባት፣ ደግነት የመላባት ሀገር ሲሉ ይፈልጓታል። ብዙዎች ጥበቧን፣ ቀዳሚነቷን፣ ምስጢራዊነቷን፣ ረቂቅነቷን ያደንቁላታል። አይተው በዓለም አደባባይ ይመሰክሩላታል። ሌሎች ያላትን ሁሉ ወስደው የእነርሱን ማድረግ ይመኛሉ። ያንን ለማድረግም ይፍጨረጨራሉ። ከወንዛቸው ከጊዮን የረዘመ አያላንን ከሚሉት ሀገራት የቀደመ በጽኑ መሠረት ላይ የቆመ ዓለማትን ያስደነቀ በፍጹም ጥበብ የረቀቀ በማያረጁ ድርሳናት በማይደበዝዙ ቀለማት የደመቀ ታሪክ አላቸውና ይቀኑባቸዋል። ታሪካቸውን ለማሳነስ ክብራቸውን ለመቀነስ ቢጥሩም ላይቀንስ ላያንስ ሆኖ ተሰርቷልና የሂሳብ ቀመራት አልሆንላቸው ብሏቸዋል። የሂሳብ ቀመራት ሚስጥሯን አይፈቷትም። የዓለማት ማሰሻዎችን መርምረው አይደርሱባትም። መኩሪያዋን ኢትዮጵያን አውቀናታል ሲሏት ያልታወቀች፣ ዳሰስናት ሲሏት ያልተዳሰሰች፣ ሚስጥሯን ፈትተናል ሲሏት ያልተፈታች፣ ደርሰንባታል ሲሏት እጅግ የራቀች፣ ረቂቁን ለይተነዋል ሲሏት የበለጠ የረቀቀች ናት። ኢትዮጵያዊነት ይሉት ብርቱ አጥር የከለላት፣ ኢትዮጵያዊነት ይሉት ብርቱ ዙፋን ያከበራት፣ ኢትዮጵያዊነት ይሉት ኃያል ክንድ ያስከበራት፣ ጠላቶቿን የረጋገጠላት፣ ኢትዮጵያዊነት ይሉት ብርቱ መንፈስ የዘመቱባትን ሁሉ አሸንፎ የመለሰላት፣ ኢትዮጵያዊነት ይሉት ብርቱ መንፈስ ለጥቁር ዘር መኩሪያ ያደረጋት፣ ከድል ላይ ድል እየጨመረች፣ ከታሪክ ላይ ታሪክ እየደራረበች፣ ከጠላቶቿ ልቃ እየወጣች፣ የተጠመደላትን ወጥመድ እየበጣጠሰች እንድትኖር አድርጓታል። ጥቁሮች ይመኩባታል። የተስፋቸው ጀንበር የጨለመባቸው ተስፋ ያደርጓታል። በጨለማ ውስጥ ያሉት ብርሃን ይሹባታል። ፍትህ ያጡት ፍትህ ይጠብቁባታል። እርሷም ተስፋ ላደረጉት ደርሳላቸዋለች። በጨለማ ውስጥ ለነበሩት ብርሃን ሆናላቸዋለች። በፍትህ እጦት ለተሰቃዩት ፍትህን ሰጥታቸዋለች። ኃያላን ነን ያሉትን አደብ አስገዝታለች። ኢትዮጵያ ከሩቅ ከባህር ማዶ የሚገነፍል ከምድሯም የሚፈለፈል ባዳ በየዘመናቱ ተነስቶባታል። አንደኛው ላኪ ሌላኛው ተላኪ ሆነው መጥተውባታል። እርሷን በምትመካባቸው ልጆቿ፣ በምትተማመንባቸው ጀግኖቿ ጠላቶቿን እንዳመጣጣቸው መልሳቸዋለች። በአድዋ አናት ላይ በአደባባይ የተዋረደችው ጥልየን ውርደቷን ልትመልስ፣ ሽንፈቷን ልታካክስ ስትዘጋጅ ከረመች። ዝግጅቷ በቀላሉ የሚጠናቀቅ አልነበረም፣ ለግማሽ ምዕተ ዓመት የተጠጋ ነበር እንጂ። ያቺ በታሪኳ ሽንፈት የሌለባትን ሀገር በምን መልኩ እናሸንፋት? የአባቶቻችንንስ ታሪክ እንዴት እናድስ? ክብራችንስ በምን መንገድ ይመለስ? የሚለው ጥያቄ የዝግጅቱና የምክሩ ዘመን 40 ዓመታትን የፈጀ ነበር። ኢትዮጵያውያንን በጦርነት ብቻ መርታት እንደማይቻል አድዋ አስተምሯቸዋል። በጥቁር ምድር በጦርነት የሚረታን የሚቋቋመን የለም ብለው በሮም አደባባይ ያገሱት የኢጣሊያ ወታደሮች አድዋ አውጧቸዋል። የኢትዮጵያውያን አርበኞች ክንድ አድቅቋቸዋል፣ ጎራዴ በልቷቸዋል። እነዚህ ክንዳቸው ነዲድ የሆነው ኢትዮጵያውያንን ጦርነት ብቻ እንደማያሸንፋቸው አድዋ በደንብ አስተምሯቸዋል። ከጦርነቱ ጎን ለጎን ህዝብ ከህዝብ በሃይማኖት በብሔር በአካባቢና በታሪክ ማከፋፈል ትልቁ መሳሪያቸው ነው። 40 ዓመታቱን ተቆጥረው ጊዜው ሲደርስ የኢጣሊያ ሰራዊት ለወረራ ወደ ኢትዮጵያ መጣም። ኢትዮጵያ ከጠላቱ አንጻር የታጠቀችው ዘመናዊ መሳሪያ አልነበራትም። ዳሩ ልበ ሙሉ ጀግናዎቿ ግን አልተለዩአትም ነበርም። በኢትዮጵያ ዙፋን ላይ አባ ጠቅል አጼ ኃይለ ሥላሴ ተሰይመውበታል። ሀገራቸው ኢትዮጵያ በስልጣኔ ታብብ ዘንድ መታተር ጀምረዋል።
አስቀድሞ ባልጋው ራሽነት ቀጥሎም በንጉስ ልምድ ያካበቱት አባጥቅል ጥላትም ይበዛባትን ሀገር በብልሃት መምራት እንደሚገባ ይተረዱት ገና በጊዜ ነው። ጦርነት የሚያመጣውን ኪሳራና ውድመት ያውቁታልና ወደ ጦርነት ላለመግባት ብርቱ ጥረት አደረጉ። ዳሩ ሰላም ከአንድ ወገን ብቻ በሚመጣ ፍላጎት አይሳካም ነበርና ሳይሳካላቸው ቀረም። የማይቀረው ጦርነት ተጀመረ። የኢትዮጵያ ጀግኖች ከጥላት ጋር ተናነቁ። ጥላት አስቀድሞ አቅዶት በነበረው ስልት በጦርነት ህግ በተከተለው የመርዝ ጋዝን የመጠቀም አካሄድ በኢትዮጵያ ላይ ይህንኑ አዘነበ። ኢትዮጵያውያን ለሚወዷት ሀገራቸው ለሚመኩባት ሰንደቃቸው ሲሉ በጀግንነት ተዋደቁ። ዘመናዊ ጦር መሳሪያ የታጠቁትን በጎራዴ ይቀሉት ጀመረ። ባንዳዎች መንገድ በመምራት ወሬ በማቀበል እንዲያም ሲል ከጠላት ጋር በማበር ይዋጉ ነበርም። የቁርጥ ቀን ልጆች ግን ነፍሳቸውን ለእናት ኢትዮጵያ አሳልፈው ሰጥተዋል። ሃይማኖት፣ ብሔር ምንም ሳይለያቸው ለእናት ሀገራቸው በጋራ ይዘመቱ ናቸው። በዚህ ጦርነት በኢትዮጵያ ወገን ሆነው የተሳተፉና የጦርነት ውሎውን መዝግበው ያስቀሩት ኮሎኔል አሌሃንድሮ ዴል ባዮ ጀግኖቹን ሲገልጿቸው ኢትዮጵያውያን የያዙት ሳንጃ፣ ጦር፣ ጎራዴ አንዱ በአንዱ ላይ የተሰካ ደም ለብሶ ሲወጣና የሚተራመስ የሰው ስብስብ ብቻ ምድሪቱን ሞልቷታል ብለው ዘግበዋል። ኢትዮጵያውያን ጠላት ሲያይልና ይበልጥ ሲያጠቃቸው ጀግንነታቸውና የውጊያ ስሜታቸው ይበልጥ ይጨምራል፣ ይባባሳል። ለተሰነዘረባቸው ጥቃት የሚተኮስባቸው ጥይት ምንም ሳያስጨንቃቸው ተወርውረው እየተንደረደሩ ወደ ጠላት ምሽግ በመሮጥ ጥይት እያፈተለከችበት የምትወጣበትን አፈሙዝ በመጨበጥ ከምንጩ ማድረቅ ነው ዋነኛ ዓላማቸው ሲሉ ኮሎኔሉ ጽፈዋል። ኢትዮጵያውያን በሀገራቸው የሚመጣባቸውን አይታገሱም። ሞትን ይንቃሉ፣ ለሀገር ክብርና ፍቅር ራሳቸውን አሳልፈው ይሰጣሉ። በአንድነት ይቆማሉ፣ በአንድነት ጠላቶቻቸውን ይጥላሉ። ድል የማድረጋቸው በአሸናፊነት የመኖራቸው ምስጢር አንድነታቸው ነው። አንድነት የማይነቃነቅ የኢትዮጵያ አጥር ሆኖ ቆይቷል። ኢትዮጵያውያን በሀገራቸው ለመጣ ጠላት ምንም አይነት ነገር አይመልሳቸውም። በታንክ የሚመታቸውን ጠላት ገስግሰው ሄደው በያዙት ጠብመንጃ መትተው ይጥሉታል። ቆራጦቹ የአቢሲኒያ ልጆች እየዘለሉ ታንክ ላይ ይሳፈራሉ። ከዚያ ባገኟት ቀዳዳ ሁሉ የጠመንጃቸውን አፈሙዝ ወደ ውስጥ በማስገባት በውስጥ ያሉትን በጥይት ይበሳሷቸዋል ሲሉ ጀግንነታቸውን ገልጠዋል። ያ ነው የኢትዮጵያውያን ትክክለኛ ማንነት፣ ለሀገር መሞት፣ ለሀገር መሰጠት። መከፋፈል፣ ወንድም በወንድሙ ላይ መነሳት በኢትዮጵያውያን ታሪክ ዘንድ ብዙ የሚታወቅ አልነበረም። ኢትዮጵያን ያስከበሯት እነዛ ጀግኖች ስለነበሩ በጎራዴያቸው እንደ ዘመኑ የስንዴ ማሳ ጨዳ አየሩን ይቀስፉታል። እነዚያ ጥቁሮች ትዕዛዙን ለመፈጸም በመጠቃታቸው አንጀታቸው እያረረ የከፍታ ቦታውን ለመያዝ ሽቅብ ዝግ ባለ ፍጥነት በረድፍ እየወጡ ነው። ከጠላት በኩል መሳሪያዎች ያለማቋረጥ እሳታቸውን ይተፋሉ። በዚህ መሃል ምንም ሊገታቸው ያልቻለው የዛች ምድር ልጆች ያላቸውን ጉልበት ሁሉ በመጠቀም ፊት ለፊት ወጡ። ፈጣን የሆኑትና ቀጠን ያሉት እነዚህ ጦረኞች በከፍተኛ ስሜት ያንን ተራራ ሽቅብ ይዋጥጣሉ። የሚዘንብባቸውን የጥይት ናዳ ከቁም ነገር ሳይቆጥሩት ይጓዛሉ። የእነዚህን የጥቁሮች የአፍሪቃ ምድር ልጆች ወደፊት መገስገስን በጥይት ናዳ ለመክታት መሞከር ልክ የአንድን ወራጅ ውሃ ቁልቁል መፍሰስ በመድፍ ደብድቦ ለማቆም እንደ መሞከር ይቆጠራል በማለት ጀግኖችን ከማዕበል ጋር በማነጻጸር ገልጸዋቸዋል። ኢትዮጵያና ኢትዮጵያውያን እንዲህ ናቸው። ንጉሡ አባጠቅል፣ ቀዳማዊ አፄ ኃይለ ሥላሴ ጣሊያን በኢትዮጵያ ላይ ያደረገችውን ወረራ ለማስቆም ወደ አውሮፓ አቅንተው የኢትዮጵያን እውነት ለዓለም ይገልጡ ነበርም። የኢትዮጵያ ሕዝብ የወራሪውን ሰራዊት አምርሮ ሲታገለው ፈጽሞ ለቀኝ ገዢ እንደማይንበረከክ ይነግሯቸው ነበርም። ጣሊያን ደግሞ የኢትዮጵያ ሕዝብ ተቀብሎኛል፣ ሀገሪቱን በሰላም በማስተዳደር ላይ እገኛለሁ ስትል ንጉሡን ትሞግት ይዛ ነበርም። ጃንሆይ የለም፣ ሕዝቡ ለሀገሩ ነፃነት በአርበኝነት እየተዋደቀ ነው፣ አብዛኛው የሀገሪቱ ክፍልም በአርበኞች እጅ ይገኛል ሲሉ እውነቱን ለማጥራት ለመንግስታቱ ድርጅት ልዑክ ልከዋል። የልዑክ ቡድኑን እየመሩ የመጡት ደግሞ ፈረንሳዩ ሙሴ ፖል ነበሩ። እኚህ ሰውም በአርበኝነት ሥራቸው አስፈሪ ከነበሩት ከራስ አሞራው ውብነህ ተሰማ ጋር ተገናኙ። ራስ አሞራው ውብነህም ተቀብለው አስተናግዷቸው፣ ራስ አሞራውም የልዑክ ቡድኑ የአርበኞችና የጠላት እንቅስቃሴ እንዲቃኝ ፈቀዱ። ከቅኝታቸው በኋላ ራስ አሞራውን ጠይቋቸው፣ ያን ቃላቸውንም በማስታወሻ ይዘው አስቀሩ። የልዑኩ መሪ ሙሴ ፖል አሁን እርሶ እንዳስቃኙን እውነትና ውሸትን ለመለየት ችለናል። እውነቴን ነው፣ ጣሊያን ከዛፍ ላይ ተንጠልጥላ እንዳለች ጦጣ፣ ከገደል አፋፍ ላይ እንደተቀመጠች ዝንጀሮ ከተማና ምሽግ ላይ ተወስኗል። የእናንተ ሀገር ኢትዮጵያ ጥንት በታሪክ ፊት የስልጣኔ ጮራ ነበረች። ዛሬ ደግሞ ለአርበኝነት ሙያ ቀዳሚ መምህርት ሆና አግኝተናታል። ከዚህ በኋላ የእናንተ የአርበኝነት ተጋድሎ አጋዥ እንደሚፈጥርላችሁ አልጠራጠርም አሉ። ኢትዮጵያውያን ጀግኖችም
በጀግንነታቸው ነጻነታቸውን ተጎናጽፈው ሀገራቸውን ነጻ አውጥተው ጠላትን ዳግም አሳፍረው ታሪክ ሊሰሩ በቁ። የንጉሱ ወደ ውጭ መሄድ ሀገራቸውን አላስተዋቸውም፣ ልዩነት አልበገራቸውም። ሀገር የሚሉት ገመድ አስተሳስሯቸው በአንድነት ኖሩ እንጂ ደምና አጥንት ያጸናትን አባቶች በጀግንነት ያቆዩአትን ሀገር ዛሬም በጀግንነት ማጽናት በአንድነት ማቆም ግድ የሚል ነው። መከፋፈሉና መጋጨቱ የአባቶችን ዋጋ ዝቅ ማድረጉ ለጠላት ምቾት እንደመፍጠር ነው። ኢትዮጵያዊ ደግሞ ለወዳጅ እንጂ ለጠላት የተመቸ ባህሪ የለውም። ለጠላት የማንመች እንሁን፣ ያን ጊዜ ክፎች ያፍራሉ፣ ጠላቶችም ይጠፋሉ። ኢትዮጵያውያን ጥልያንን ያሸነፉት ተለያይተው ሳይሆን አንድነት ሆነው ነው። ዛሬም አንድ በመሆን ከውስጥም ከውጭም የሚነሱትን ጠላቶች በስክነትና በአንድነት መመለስ ያስፈልጋል። ማሸነፊያው የጸና አንድነት፣ የበረታ ኢትዮጵያዊነት ጊዜው የሚጠይቀው የዜግነት ስነ ልቦና ነው። ጸሐፊው ታርቆ ክንዴ ነው። ለመረጃው የአማራ ሚዲያ ኮርፖሬሽን አሚኮን እናመሰግናለን።